የሀገር ቤት የዕለቱ ዜናዎች። የትግራይ ክልል የአየር መስመር ለአገልግሎት ክፍት መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን ዛሬ አስታውቋል። በሰሜን ኢትዮጵያ ትግራይ ክልል የህግ ማስከበር ሂደትን ተከትሎ ነው የአየር ክልሉ ዝግ ሆኖ የቆየው። ከዛሬ ከቀኑ 8 ሰዓት ጀምሮ ግን በሰሜን ኢትዮጵያ የአየር ክልል ውስጥ የሚያቋርጡ የዓለም አቀፍና የሀገር ውስጥ የበረራ መስመሮች ለአገልግሎት ክፍት መሆናቸው ተገልጿል። አገልግሎት መስጠት የሚችሉ አውሮፕላን ማረፊያዎች በረራ ማስተናገድ የሚችሉ መሆኑ የኢትዮጵያ ሲቪል አቪዬሽን ባለስልጣን ገልጿል። የኦነግ ሸኔ ጸረ ሰላም ኃይል የተዳከመ መሆኑን የኦሮሚያ ፖሊስ ኮሚሽን አስታወቀ። የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር ግርማ ገላን ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ በዋናነት ለኦነግ ሸኔ የሎጂስቲክ ድጋፍ ሲያደርግ የነበረው የጁንታው ኃይል በመደምሰሱ በተለያዩ የኦሮሚያ ከተሞች ላይ አባቶርቤ በሚል ሲያሜ ተደራጅቶ ሲንቀሳቀስ የነበረውም ሆነ በጫካ ውስጥ የመሸገው ኦነግ ሸኔ እየተዳከመ መሆኑን ገልጸዋል። የኦነግ ሸኔም ሆነ አባቶርቤን ከፌደራል የጸጥታና የደህንነት ተቋማት እንዲሁም ከአዲስ አበባ ፖሊስ ኮሚሽን ጋር በመሆን ሙሉ በሙሉ ለመደምሰስ እየተሰራ መሆኑንም ተናግረዋል። ፕሬዝዳንት ሳህለወርቅ ዘውዴ ዛሬ ወደ ኮትዲቫር አቅንተዋል። ፕሬዝዳንቷ በኮትዲቫሩ ተመራጭ ፕሬዝዳንት አላሳና ኦታራ በዓለ ሲመት ላይ ለመገኘት ነው ወደ ስፍራው ያመሩት። ፕሬዝዳንቷ ወደ ኮትዲቫር ርዕሰ መዲና አቢጃን ሲደርሱ የሀገሪቱ ጠቅላይ ሚኒስትር ሐማድ ባካዮካ አቀባበል አድርገውላቸዋል። ፕሬዝዳንት ሳህለወርቅ በኮትዲቫር ቆይታቸው ከተለያዩ የሀገሪቱ መሪዎች ጋር ይወያያሉ ተብሎ ይጠበቃል። በትግራይ ክልል ማዕከላዊ ዞን በአንድ አካባቢ ጁንታው ደብቋቸው የነበሩ ከ140 በላይ ከባድና ቀላል ተሽከርካሪዎች፣ የተለያዩ ፈንጆችና በርካታ የከባድ መሳሪያ ተተኳሾች ሰራዊቱ ባደረገው አሰሳ ተገኙ። ህገወጡ ቡድን ሰራዊቱ አይደርስበትም ብሎ ባሰበበት ስፍራ ነው የጦር መሳሪያዎችን ደብቋቸው የነበረው። በተደረገው አሰሳ ከ5 በላይ ነዳጅ የጫኑ ቦቴዎች፣ በሺዎች የሚቆጠሩ ተተኳሽ ጥይቶችን የጫኑ በርካታ ተሽከርካሪዎች እንዲሁም 3 መድፍና ሮኬቶችን መያዝ ተችሏል ተብሏል። ለ6ኛው ሀገራዊ ምርጫ የኮቪድ-19 ወረርሽኝ የጥንቃቄ ሁኔታ ላይ ክትትል የሚያደርጉ ከ50,000 በላይ የሰው ኃይል እንደሚመለመል ምርጫ ቦርድ አስታወቀ። በምርጫ ወቅት የኮቪድ-19 ወረርሽኝን ለመቆጣጠር ብቻ 1.1 ቢሊዮን ብር በበጀት መጠየቁንም የቦርዱ ሰብሳቢ ብርቱካን ሚደቅሳ ገልጸዋል። ለኮቪድ-19 ወረርሽኝ የተጠየቀው ተጨማሪ 1.1 ቢሊዮን ብር በጀት ቦርዱ ለምርጫው ከያዘው 3.6 ቢሊዮን ብር በጀት ላይ ተጨማሪ የሚሆን እንደሆነም ተገልጿል። ምርጫውን ለማከናወን ከኢትዮጵያ መንግስት ከተመደበው 3.6 ቢሊዮን ብር በጀት ውስጥ እስካሁን 2.5 ቢሊዮን ብሩ ለምርጫ ቦርድ ገቢ መደረጉንም አስታውቀዋል። የሙለር ሪል ስቴት ባለቤት አቶ ሙልጌታ አስረስና ብርጋዴር ጀነራል አብርሃም መውጫ ዛሬ ፍርድ ቤት ቀረቡ። በነ ሙለር ሪል ስቴት ባለቤት መዝገብ የተካተተ ተጠርጣሪም ከ81 ሚሊዮን ብር በላይ በአንበሳ ባንክ በኩል ለጽንፈኛው የህወሓት ቡድን ድጋፍ ለማድረግ ሲያዘዋውር እንደነበረ መረጃ ማግኘቱን መርማሪ ፖሊስ ለፍርድ ቤቱ ገልጿል። ተጠርጣሪዎቹ ለመሬት በሚል በማህበር ተደራጅተው ከአንበሳ ባንክ በተጨማሪ በአራት ባንኮች ለጸረ ሰላም ቡድኑ ገንዘብ ሲያዘዋውሩ እንደነበር ነው የተገለጸው። በመላ ኢትዮጵያ ባለፉት 5 ወራት ህግን ባላከበሩ የንግድ ተቋማት እርምጃ መወሰዱን የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል አስታወቁ። በዚህም በ5 ወራቱ ህግን ያላከበሩ 812 የንግድ ተቋማት የንግድ ፍቃዳቸው እንደተሰረዘ ተገልጿል። 58423 የንግድ ድርጅቶች ደግሞ ማስጠንቀቂያ ተሰጥቷቸዋል ተብሏል። የተከዜ የኤሌክትሪክ ኃይል ማመንጫ ምንም አይነት ጉዳት እንዳልደረሰበትና ኃይል በማመንጨት ስራ ላይ እንደሚገኝ የጣቢያው ስራ አስኪያጅ ዛሬ ገልጸዋል። የጣቢያው ስራ አስኪያጅ ኢንጂነር ከማል አህመድ እንደገለጹት ከሰሞኑ መንግስት ከወሰደው ህግ የማስከበር እርምጃ ጋር ተያይዞ ማመንጫው ጉዳት ደርሶበታል መባሉ ሐሰት ነው። የተከዜ የኤሌክትሪክ ኃይል ማመንጫ 300 ሜጋዋት ኃይል የማመንጨት አቅም ያለው ሲሆን አሁን ላይ 225 ሜጋዋት እያመነጨ መሆኑን ተናግረዋል። የኢትዮጵያ ገለልተኛ ብሔራዊ የኢኮኖሚ ምክር ቤት ተመሰረተ። የመንግስትን የማሻሻያ ፕሮግራም በስኬት ለማስፈጸምና የኢኮኖሚ እድገት ቀጣይነት ለማረጋገጥ የምሁራን ምክር ወሳኝ በመሆኑ ነው ምክር ቤቱ የተመሰረተው። ምክር ቤቱ ሀገሪቱ ያለችበትን ውስብስብ የኢኮኖሚ ችግር ለመመርመርም ያግዛል ተብሏል። የምክር ቤቱ አባላት
የምክር ቤቱ አባላትም ፕሮፌሰር አለማየሁ ገዳ፣ ፕሮፌሰር ብርሃኑ አበጋዝ፣ ፕሮፌሰር ጋቢሳ ጀታ፣ ፕሮፌሰር መላኩ ደስታ፣ ፕሮፌሰር ሰይድ ሐሰን፣ ዶክተር ታደለ ፈረደ፣ ፕሮፌሰር ጣሰው ወልደሃና ዶክተር አለማየሁ ስዩም፣ ዶክተር አሉላ ፓንክረስት፣ ዶክተር ዲማነጋው፣ ዶክተር ሌኒ ገብረመድን፣ ፕሮፌሰር ለማ ወልደ ሰንበት፣ ዶክተር ራሂል ካሳሁን፣ ዶክተር ሰገነት ቀለሙ፣ ዶክተር ዮናስ ብሩና አቶ ህላዊ ታደሰ ናቸው። በመሃል ሜዳ የመረጥናቸው የሀገር ቤት ዜናዎቻችን እነዚህ ነበሩ። ጤና ይስጥልኝ።